هول جزي مسألي እንዴት ነው ያለ ማቋረጥ እንጸልየው እንዴት ነው ሁሉ ጊዜ እንጸልየው እግዚአብሔር መገኘት እንዲያርገን ከባከባውለን እንጠብቀዋለን እንኖርበታለን እንባረካለን ከዛ እንዲህ አይነት ሰው ከሆነ ለሆነ ለሰው ሁሉ ደስታ ነው ምን ሆነ በቃ ደስታ ነው ምን ሆነ መጽናናት ምክንያት መፈውስ ምክንያት የጠጣ ሰው የረካ ሰው እስራኤል እንኳን የህዝቡ ስም የካህኑ ትከሻ ላይ ተጽፎ ካህኑ ወደ ቤተ መቅደሱ ሲገባ ወደ ቅድስተ ቅዱሳን ህዝቡ ሁሉ እንደገባ ነው የሚቆጠረው ህዝቡ ገብቷል እዛ ውስጥ ኃጢአተኛ የሆነው የበደለው ገብቷል በስማቸው ማለት ነው ገና ሲቆቋ ልቡ መረር ይጀምራል አሁን ደግሞ ምን ያይብኝ ይሆን አሁን ደግሞ ምን ይናገረኝ ይሆን በእግዚአብሔር ህልውና ስንውል እንደዚህ አይታየንም ጥፋት ማየት የለብንም አለብን ግን ጊዜ አለው ለምንድን ነው እንደገባን የሚታየን ገና ጌታ ስሙ ይባረክ በእግዚአብሔር መገኘት ያለማቋረጥ መኖር ነው ያሁን ረሴ በእግዚአብሔር መገኘት ያለማቋረጥ መኖር ማለዳ በእግዚአብሔር መገኘት የመኖርን መደላድል ጥቂት ተነጋግረናል እግዚአብሔር በሱ ከሱ መገኘት እንድንነሳ ምድርን እንድንወርስ ቤታችንን ኑሯችንን ህይወታችንን ነገራችንን ሁሉ ከጽዮን ተራራ እንዲጀምር እግዚአብሔር ተናግሮናል ጌታ ስሙ ይባረክ በህልውናው መኖር ማለት በብርሃኑ መመላለስ ማለት ነው walking in his light ማለት በእግዚአብሔር ብርሃን መመላለስ ማለት ነው እንዲህ ለመሆን ደግሞ በጣም ተሎ ብዬ ልናገር የመጀመሪያው ነገር let the word of god dwell in us በእግዚአብሔር መገኘት ውስጥ ለመኖር የእግዚአብሔር ቃል በእኛ ውስጥ በሙላት ሊኖርብን ያስፈልጋል ለዚህ ትልቁ መሳሪያ meditation ነው የእግዚአብሔርን ቃል በቀንና በሌሊት meditate ማድረግ ማሰላሰል የእግዚአብሔር ህልውና በእኛ ህይወት እንዲበዛ ያደርጋል meditation አሁን እግዚአብሔር አማኑኤል ሆኖልናል ማለትም የኛና ከኛ ጋር ሆኗል እግዚአብሔር የኛ ወገን ሆኗል በክርስቶስ ኢየሱስ በስጋና በደም ከኛ ጋር ተካፍሎ አሁን እርሱ የኛ ወገን ሆኗል እኛም የሱ ወገን ሆኗል አምላክ ሰው ሆኖ እኛን ደግሞ የሱ ቤተሰብ አድርጎናል ይሄ በፍጹም የማይሻር ነገር ነው ነገር ግን ሀልወት ምንለው ግን መገኘት የምንለው ግን በተለየ ሁኔታ ደግሞ ይህ አብሮነቱ የኛ መሆኑ ከኛ ጋር መሆኑ እንዲገለጥ meditation በጣም ያስፈልጋል የእግዚአብሔር ሰዎች ሲናገሩ meditation is a visit with God ይላሉ meditation is a visit with God እግዚአብሔር ስሙ የተባረከ ይሁን ስለዚህ በመገኘቱ ያለማቋረጥ ለመኖር ልባችንን ማሰልጠን ይኖርብናል ሁል ጊዜ እንዲያሰላስል ማለት ነው ሁሌ እሱን እንዲያስብ መንፈሳዊ ነገርና መንፈስና መንፈሳዊ ነገር ከልባችን ሐሳብ ጋር የተገናኘ ነው ልባችን የሚያስበው ነገር ወደኛ የሚቀርብ ነገር ነው ሁል ጊዜ ማለት ነው እግዚአብሔርን ልባችን ሲያስበው እግዚአብሔር ቅርባችን ይሆናል ልባችን በሽታን ደዌን ውድቀትን አጋንንትን ሲያስብ አጋንንት በዛችው ቅጽበት እኛ ጋር ይሆናሉ መንፈሳዊ ዓለም በልብ ሐሳብ ይቀርባል በልብ ሐሳብ ይርቃል ስለዚህ ልባችን በእግዚአብሔር ቃል ማሰላሰል መሞላት ይኖርበታል ክብር ለጌታ ይሁን ሁለተኛው ለመንፈስ ቅዱስ ዕውቅና መስጠት አለብን recognition ይሄ በጣም ኃይለኛ ነው መንፈስ ቅዱስ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ ሲናገር ምን አለ ዓለም ማያቀው እናንተ ግን በእናንተው ስለሚኖር ከእናንተ ጋር ስለሚኖር የምታውቁት መንፈስ ቅዱስ ይመጣል አለ ጳራቅሊጦስ ብሎታል ያን ቃል ጳራቅሊጦስ መንፈስ ቅዱስ ዓለም አያቀው አይረዳው እናንተ ግን ታውቁታላችሁ ለምን ከእናንተ ጋር እና በእናንተው ውስጥ ይኖራል አሁን ብዙዎቻችን በተግባር ችግራችን በዛ ንቃት አይደለም የምንመላለሰው በዛ ንቃት የግድ አምሮአዊ ንቃት ላይስፈልገን ይችላል ግን ቢያንስ ሳብ ኮንሺየሳችን አሁን እንደሚሉ ደግሞ ሱፕራ ኮንሺየሳችን እሱ በመንፈስ ቅዱስ አብሮነት አዌርነስ መሞላት አለበት መንፈስ ቅዱስ ከኛ ጋር መሆኑ consciously ስናስብ ብቻ ሳይሆን subconsciousአችን የውስጡ
ንቃታችን እንዲሞላ ልንፈቅድለት ይገባል። እኛነታችንን ኮንሺየስሊ አይደለም ብቻ አይደለም እናቀው እኛነን በቃ አውቀናል። ልክ እንደዛው እግዚአብሔር በመንፈሱ አማካኝነት በውስጣችን እንዳለ ሪኮግናይዝ ማድረግ አለብን። ይሄን ስናደርግ ወዲያውኑ ሐልወቱ ይሰማናል። ጌታ ስሙ ይባረክ። ወዲያው ቆኖ በዛ ቅጽበት መንፈስ ቅዱስ ከኔ ጋር ነው በኔ ውስጥ ነው ብላችሁ በውስጣችሁ ወዳለው መንፈስ ቅዱስ ትኩረት ስታደርጉ እንደዛ ካረጋችሁ በኋላ ኢግኖር ማድረግ አትችሉም። አትረሱትም አትዘነጉትም። ወዲያውኑ ግን መንፈስ ቅዱስ የሚገርማችሁ he is so sensitive ከኛ ጋር እንዲኖር በእኛ ሁኔታ እንዲኖር የተላከ የስላሴ አካል ስለሆነ በጣም ሴንሲቲቭ ነው። በጣም በጣም ማለት ነው። ለዛ ነው ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ የሚለው። በጣም ሴንሲቲቭ ነው። ኢቭን በመናወራው ያዝናል። እዛ ላይ ያለው በኋላ መጣበታለሁ። ልክ እንደዛው ዕውቅና በሰጠንበት ቅጽበት ወዲያውኑ የእግዚአብሔር መንፈስ በእኛ ህይወት ሙቭ ሲያደርግ ይታወቀናል። ሃሌሉያ እየሰማችሁ ነው? ወዲያው ማለት ነው። ለዛ እኮ ነው ኢቭን አሁን በብሉይ ኪዳን በውስጣቸው አንነበረም ግን ከነሱ ጋር እንዲሆን ተሰጥቷቸዋል። ከነሱ ጋር ነበር እንጂ በነሱ ውስጥ አንነበረም። ኤልሳን በሁለተኛ ነገስት ምዕራፍ 3 ላይ የይሁዳ ንጉስ እና የእስራኤል ንጉስ መጡና ጠየቁት እግዚአብሔር ምን እንደሚል ግራ በተጋቡ ጊዜ ማለት ነው። በዛን ጊዜ በገና ደርዳሪን አምጡልኝ አለ። በገና መደርደር ጀመረ። ምን ማለት ነው? ወደዛ አዌርነስ መግባት ነው። ከኔ ጋር ናችሁ ወይ? የእግዚአብሔር መንፈስ ከሱ ጋር ነው። ሰውየው ግን ከእግዚአብሔር መንፈስ ጋር አይደለም። ስለዚህ ወደ እግዚአብሔር መንፈስ አብሮነት መግባት ህብረት ውስጥ መግባት ፈለገ። የሚገባበትን መንገድ ደግሞ ሰውየው የራሱ መንገድ ነው። ለራሱ ፔኩላር የሆነ መንገድ ነው። የተለየ መንገድ ነው። በገና ሲደረደር ሲዘምር ሊሆን ይችላል የሚገባው። አንዳንድ ሰው በልሳን ሲጸልይ የሚገባ ሰው አለ። ወደዛ አዌርነስ ማለት ነው። መንፈስ ቅዱስ ከናንተ ጋር በሆን መሆኑን አዌር በሆናችሁ ጊዜ ከናንተ ጋር ነው። ሌላ ጊዜ አይደለም ማለት አይደለም። ግን አክቲቭሊ ይሰራል። አሁን የትንቢት መንፈስ ያላቸው ሰዎች ያውቁታል። የዴሊቨራንስ መናፍስት መለየት ወይም ትንቢት መናገር አዌርነስ ይፈልጋል። ኢፍ ዩ አር ኖት ሬዲ አሁን ሰዎች የሚሉትን አትውሰዱ። ሰዎች እኔ ትንቢት መናገር አልፈልግም ነበር ግን ተናገር አለኝ። እንደዛ ውሸት ነው። ትንቢትን ለመናገር ፈልጉ ተብሎ ተጽፏል። ይፈልጋል ሰውየው ሲ እንትን ሲል ነው ምንድነው አቤት የሶክራት ቀባይ ብሎ ለምኖ ተማጽኖ ጾሞ ጸልዮ አልቀሶ ከተቀበ በኋላ እኔማ መተንበይ አልፈልግም ግን ውሸት ነው። ከዛኛ ደግሞ እነት ይመስለንና እኛ ምን ቀጥልበታለን። ለመንፈስ ቅዱስ ልክ ዕውቅና ሰጠት ግን ኢሚዲየትሊ አክት ያደርጋል። ከኛ ጋርና በእኛ ሊኖር ነው የመጣው። ጌታ ስሙ ይባረክ። just attention ስንሰጠው ማለት ነው። አብራችሁኮ ከሰው ጋር እየሄዳችሁ ያለ ሰውዩን ዝም ካላችሁት ምንም በቃ ግን አብራችሁ ያለው ሰው ይሄን ታየዋል አዎ ሚገርም ነው ይላችኋል። ልክ እንደዛው መንፈስ ቅዱስ ከናንተ ጋር እንዳለ ዕውቅና ከሰጣችሁትና መንፈስ ቅዱስ አሁን ስትሉት አብሮኮ ነው ያለው። ከሌላ ቦታ አይመጣም ግን በዛ ፕሬዘንስ ውስጥ ማለት in his active presence ለመመላለስ ለመንፈስ ቅዱስ ሪኮግኒሽን መስጠት ያስፈልጋል። ላብራን አብሮነቱ ስለ ለጸሎት ሰዓት ማለት አይደለም። በዚህ ሰዓት አሁን ስንጸልይ እንደሚሆነው አይደለም። አሜን ነው። አሜን። ክብር ለጌታ ይሁን። አሜን። ነይ ስሙ ይባረክ። እዚህ ጋር ሆኝና አይታችሁ ነው ስም ወደ እኔ ዙሪ ችግር የለም። ጌታ ይመስገን። እኔ አሁን እዚህ በሆን ካንቺ ጋር ነኝ ግን መንፈስ ቅዱስ ባንቺ ውስጥ አለ ካንቺ ጎን አለ anywhere ማለት ነው። የትም ጊዜ በየትም ቦታ ግን ካንቺ ጋር ሆኖ የጋራ ማለት በጋራ ማየት በጋራ መስማት እሱም ያየው መስማት እሱም
ميايون مايت عندت تشيغل من يسفلغا ريكوغنايز مادرغ يسفلغا كانشي غاري اللون مالتنا سو بات ام سيمبل نو اتشرو نگر بلباتشن هون كغوناتشن يالون سو نورو اللنال بلباتشن ماوراتنا بات ام قلالو نگرو لكزين دم نصلي او منفس قدوس بلن I know you are in me بني وسطني الله كني غارني الله امسكنه الله كني غار سلا الله اجر بلباتشن معناتنا بلباتشن بوستاتشن يعني زين ده نبرنا ان هون مكنياتهم كنيا غار لينور نو يمطاو بنيا هنيتا وسطني الله ابن فيلا نارغو ኢየሱስን አሁን ፊል አናረገው መንፈስ ቅዱስን ግን ፊል እንድናደርገው ሆኗል ጌታ ስሙ ይባረክ እንድንሰማው ሆነናል እንድንታወቀን ሆነናል ከዛም አልፎ እንድነካን ሆነናል ጸሎት ስፍራችሁ ላይ መጽሐፍ ቅዱስ ስታነቡ መንገድ ላይ ስትሄዱ ኤኒዌር ማለት ነው ብቻችሁን እንዳላችሁ መሆን የለባችሁም እስኪ በያሁን አይንሽን ጨፍኝና እንደዛው او منفس قدوس كني غير سلا الله مسكنها الله هون بليلا سميت وسطنا يالچو اندك دمو هنا تشلم بنبا وسطنا يالچو يا نو سميت يالكواچو معناتن سو اندي نو منقتلو ليلا سو دمو بنناسوطا تباركي ديتا يباركش لتازش ليلا سو دمو بنناسوطا ليلا سميت يمطال ديي سو ما نمي يمطا انت وراسه فتتلو متا كنز لذا نو يسا نو منبر يزوت يقيو شي او منفس قدس بنيوس سلا الله مسكن حاله ليلا عند سولا دمو ليلا سميت يمطال اهو اهو قچ علاچوبت بوتا الله اذا عند دي سيود قايوتا ውስጣችን ያለው ግን just recognize ከዛ ማየትም እንደዛ ነው የሚመጣው ታያላችሁ በዛ recognition ውስጥ ከሄዳችሁ ገና ሰውን ሰላም ስትሉት ይሄ እንትን አይደለም ሰውን introspect ማድረግ ይሄ ማን ነው ምንድነው የሚል የሆነ የስለላ ስራ አይደለም ግን በመንፈስ ቅዱስ awareness ውስጥ ኦ እጅሽን ጫኝ መንፈስ ቅዱስ ከኔ ጋር ስላለ በእኔ ውስጥ ስላለ አመሰግናለሁ thank you تملكتهم ليلا سو اشو لتاچو بلوا بقى اني سال مراچو راساچو قمنا هولي سبيريت Thank you, Holy Spirit. Can I gar silalle? Mosti silam mitnur. Amasaggin hallo. Swana yachu? Hele ilano. Yoakin bela. O manifas kiddus. Beni us silalle. Can I gar silalle? Amasaggin hallo.
هللويا من فسك دوسو دنيا متول بنيا وستناو كنيا غارنو بكزيابير حلوات اندن نور بكزيابير كبر اندن نور سنات افا يوك سنال سنسلس انهون من ما يسمان اينا تانون اون ازي كالو توست نزامي سماشي نورال كزيبو حالان بلو لباتشون دي چكن ميارك وي ليلا ليلا سميت يتلا يسميت بكزيابير هلو نال لما ملالس يالا ما قارت من فسك دوسن ملايات يسفر لغنال هاليلويا هاليلويا تمت علينا زمارين بيون من شجرالون دومان كبر لكي تايهون هاليلويا زجيجا نوردزي ديسمبر سيوتا باستر شو ناتشو درو هيني استمارو مالتني باكالا لاستمارو يم زاغرا تشوفنو باسرزت اي سمانيا سوستارات يساتشو ملكت بات ام كتاتل نبرنا ماي سينير بارتنر هولي سبيريت بيي ودا مدرك وات الو الو اهون لنسبك انوطا الى الو هيل الو زن بزونا غري هونال منفس قدوس كاني غار سلاله بنيو سلاله مسكن حاله سو اندي يال قال انغدي بنا بن بتوطو ياندنج معناتا اي اندزانا اندزي تملكتو جيتا يكبرن Holy Spirit kanega enya ye egziaber beta meqdeslan ye egziaber menfes mader yawun benya adirgwal ruq adellem egziaber aw ani ustne yallo enanta ustne yalle bezih niqat ye menfes niqat ust memmalalesno hallelujah amen no yeserran kibr le geta yihun lela andso እሺ ነይ ዘጋ ሆኚ አንቺ ላትረሱት ማለት ነው ከዚህ በኋላ የትም ይገቡ የትም ወጡ ውስጥ ራሱ የሚጮሰዋል መንፈስ ቅዱስ አለ ተው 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 እኛ ጋር እሺ ያላችሁበት ሆናችሁ አሁን እነሱ የሚሉትን ማለት ትችላላችሁ ኦ መንፈስ ቅዱስ ከኔ ጋር ስላለ በኔ ውስጥ ስላለ አመሰግናለሁ ኦ መንፈስ ቅዱስ ከኔ ጋር ስላለ በውስጤ ስላለ አመሰግናለሁ በይ አንቺ እስኪ ኦ መንፈስ ቅዱስ ከኔ ጋር ስላለ ውስጤ ስላለ አመሰግናለሁ ጳራቅሊጦስ ከኔ ጋር ስላለ በውስጤ ስላለ አመሰግናለሁ ወደ ህሉ ነው የገቡ ነው ሰዎች በዚህ ክብር ስትመላለሱ ኦ መንፈስ ቅዱስ ከኔ ጋር ስላለ በውስጤ ስላለ አመሰግናለሁ ማደሪያ ስላደረከኝ አመሰግናለሁ ሃሌሉያ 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 ሃሌሉያ
منفس قدوس كني غار سلاله بني وسلمت نور امسكنا الله ثانك يو هولي سبيريت هللويا يولاچو يولاچو هللويا يولاچو سموني هللويا زم بلن بزو نغر كمنل كلباچن تقيت نغر بلن باغزابير حالوت منور انشلالن ይሁን ያልኳችሁ ቀላል ነገር ነው ግን ሁሌ ማለት ትችላላችሁ ቀኑን ሙሉ ማለት ትችላላችሁ የግድ አዳዲስ ቃላት ብዙ ማለት አያስፈልግም አዳዲስ ነገር ማውራት አያስፈልግም አያስፈልግም ሃሌሉያ ወደሚቀጥለው እንሄዳለን ስለዚህ ለመንፈስ ቅዱስ በእኛ ውስጥ መኖር recognition መስጠት በህልውናው ለመመላለስ ቁልፍ ነው እናውቃለን ግን ሪኮግናይዝ ማድረግ አሁን ስጦታ ያላችሁ ሰዎች አሁን ብትሉ አሁን ማየት ጀምራላችሁ ወይ የሆነ ነገር መሆን ይጀምራል በዛ ጊፍት ውስጥ ያላችሁ ወደሚቀጥለው እንሄዳለን Hallelujah. ሌላው ደግሞ የምስጋና ህይወት ነው። በእግዚአብሔር ህልውና የመኖርያ ሌላው ቁልፍ የምስጋና ህይወት ነው። እንዴት በእግዚአብሔር ህልውና ያለማቋረጥ ልመላለስ? አሁን ልክ ያልነው እንዳልነው ልክ እንደዛው እንላለን። ካፋችን ማቋረጥ የሌለበት ነገር ታንክ ዩ ነው። Thank you Jesus. Thank you Father. Thank you Holy Spirit. በቃ እኛ ብዙ አንዴ ብዙ ጮኸን እሱን መጣበታለሁ እዛ ማቆም ነው። በቃ ቆማችሁ እየዳችሁ ከሰው ጋር ያወራችሁ ቤታችሁ እየገባችሁ ከቤት እየወጣችሁ በማንኛውም ሰዓት ያለ ማቋረጥ Thank you. ስለምን ስለሁሉ ነገር He deserves. ይሄ ለእግዚአብሔር ማለት ይሄ ለመላእክት ያበባ ሽታ ለንብ እንደሆነ ነው ያበባ ሽታ ለንቦች እንደሚሆነው ለመላእክት የምስጋና ህይወት ሽታቸው ነው እግዚአብሔርን በሚፈሩ ዙሪያ መላእክቱ ይሰፍራሉ ይላል ማለት ያ የሚፈሩ የሚለው ኢን ሪቨረንስ ያሉ ማለት ነው በእነሱ ዙሪያ መላእክቱ ምን ያደርጋሉ ይሰፍራሉ ይላል ስለዚህ መላእክትን አትራክት ያደርጋል በምስጋና የተሞላ ህይወት ማለት አንድ ቀን ማመስገን በሚቀጥለው ማጉረምረም ጧት ማመስገን ከሰዓት ደግሞ ጥያቄ ውስጥ መውደቅ ሳይሆን just it should be our lifestyle የህይወት ዘይቤያችን መሆን አለበት ለዛ ደግሞ ልባችን ማሰልጠን ያስፈልገናል ሆን ብለን ማለት ነው እስትንፋሳችን መሆን አለበት ምስጋና ልክ እንደምንተነፍሰው እንደዛው አብረን መተንፈስ አለብን አብረን መተንፈስ አለብን ታንክ ዩ ታንክ ዩ ታንክ ዩ Hallelujah. Amen no? Amen. Amen no way. Amen. ምስጋና የእግዚአብሔር presence ውስጥ እንዳንወጣ ያደርገናል. Hallelujah. ማጉረምረም ሌላ ነገር ይቀሰቅሳል. ጥፋትን ክፋትን አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 10
እንዳግሮ መረሙና ባጥፊው እንደጠፉ ይላል ሲያግሮ መረሙ ወደነሱ የመጣው አጥፊው ነው ቢያመሰግኑስ እግዚአብሔር በሕዝቡ ምስጋና ውስጥ ያድራል ይላል መጽሐፍ ቅዱስ God dwells in the praise of his people እግዚአብሔር በሕዝቡ ምስጋና ውስጥ ይኖራል እግዚአብሔር ሕዝብ በእግዚአብሔር ህልውና ውስጥ መኖር ከፈለገ ማመስገን አለበት ማመስገን አለበት ምን ማድረግ አለበት ማመስገን ማመስገን ማጉረምረም ይጠራዋል ዲስትሮየሩን ይጠራዋል አጥፊውን ገዳዩን ሌባውን ማጉረምረም ይጠራዋል እግዚአብሔርን አይጠራውም ስለዚህ በእግዚአብሔር ህልውና ውስጥ ለመኖር ያን ማድረግ ያስፈልጋል ሌላው በእግዚአብሔር ህልውና ውስጥ ለመኖር የጌታን ስም መጥራት ነው የጌታን ስም መጥራት ቀድም እንዳልነው እነዚህ ሁሌ የምናረጋቸው ነገሮች ናቸው እና መሰግናለን መቼ ሁልጊዜ ስለ ሁሉ ምን በሉ ይላል አመስግኑ በቀና መሰግናለን ቆሜ ስለመሄዴ አሁን ይው ኮንሺየስሊ ሲሆን እንቸገር አሁን ዝም ብለን እንቸገራለን ለምሳሌ ከለመድኩ ስቀመጥ ኦ ታንክ ዩ ሎርድ ደላሎ በቃ ለምዶብኛል በቃ አሁን ለዚህ ማሰብ አይጠየቅብኝም ፕሮግራም አላደርግም አሁን እናመሰግናለንም አልልም ስነሳ ልቤ ሰልጥኗል ገና ስነሳ ሃሌሉያ አመሰግናለሁ ላለ ይሄ ቴክኒካል አይደለም ቴክኒካል አይደለም ዚያውን ጨርስኩ በቃ ለሄድ ነው ይያልኩ ነው ምሄዶ አመሰግናለሁ ሃሌሉያ ይያልኩ ነው ምሄዶ እየሰማች ነው ወይ በእግዚአብሔር ፕሬዘንስ ያለ ማቋረጥ መሆን ማለት በፕሮግራም መሆን ማለት አይደለም ስለዚህ መገኘቱን እንዴት ኤክስፒሪየንስ እናደርጋለን እንዴት ኤክስፒሪየንስ እናደርጋለን የጌታን ስም መጥራት ምን ልክ እንደዚህ ነው በአይሁዶች ዘንድ እግዚአብሔር የገለጠላቸው ስምና ፐርሰናሊቲ አንድ ነው ስምና ካራክተር አንድ ነው ስም መጥራት ማለት ሰውየውን መጥራት ማለት ነው ራሱን ባህሪውን መጥራት ማንነቱን መጥራት ማለት ነው not only call አይደለም በአዲስ ኪዳን invoke ማድረግ ነው መጥራት የጌታ ስም መለያው አይደለም የእግዚአብሔር presence ነው ህዝቡን በዚህ ቃል ተባረካችኋላችሁ ስሜን ታሸክማችኋላችሁ ይላል ላይክ ታቦት እንደሚሸከሙት ስሙን ይሸከሙታል ህዝቡ ማለት ነው የእስራኤል እንኳን የህዝቡ ስም የካህኑ ትከሻ ላይ ተጽፎ ካህኑ ወደ ቤተ መቅደሱ ሲገባ ወደ ቅድስተ ቅዱሳን ህዝቡ ሁሉ እንደገባ ነው የሚቆጠረው ህዝቡ ገብቷል እዛ ውስጥ ኃጢአተኛ የሆነው የበደለው ገብቷል በስማቸው ማለት ነው ስም እንደዛ ነው ስለዚህ የጌታን ስም ስንጠራ የእግዚአብሔር ፕሬዘንስ ከኛ ጋር ይሆናል immediately switch እናረጋለን ከዚህ ዓለም dimension ወደ እግዚአብሔር ዓለም dimension switch እናረጋለን የጌታን ስም በመጥራት ብቻ ማለት ነው ስለዚህ ቀኑን ሙሉስ ብንጠራ የጌታን ስም እንችላለን oh lord jesus ማለት እንችላለን አንድ በሚቀጥለው አሳያቸዋለሁ አንድ በቤተክርስቲያን ታሪክ የታወቀ ጸሎት አለ Jesus prayer ሚባል ታቁታላችሁ አይደል? The Jesus prayer ሚባል በጣም the shortest prayer ግን በጣም compacted የሆነ Oh Lord Jesus Son of God have mercy on me. እግዚአብሔር ልጅ ኢየሱስ ሆይ በሉስኪ ምሕረት አድርግልኝ. እግዚአብሔር ልጅ ኢየሱስ ሆይ ማረኝ.
هي تاوك أصلوتنا ببيت كريستيان تاريخ استمعت عندنا يسوع كريستوس يجزاير لجمونه وكرنا يساتل كلتنا برقد يسوع كريستوس سنل يسوع سمونه كريستوس تايتلونه يتك أبا بات ما يتك أبا مالتنا كلني رنتنا عندما يبالو مالتنا يتك أبا هو يسوع هوه مالتنا Jesus Christ the Lord Jesus Christ have mercy on me أي أشر سلهنا يا لما قارت مالتنا نشلالن كانوا ملو نشلالن وين مالت كاك أتندمو Lord Jesus بتشا مالتنا نشلالن أي يسوع Oh Jesus, thank you. Oh Jesus, oh Jesus, oh Jesus. And he would let me feel no sharia kutel. Kabulagita ihun. Because I have presence with Sumun Santara, Rasuno, Trang Alexavir, Gita Sumi Barak. Sumin Auk Alina, Sumun Mauk, Sumun Matrat. Sun Santaro. هلون ناو نمنتارو عبرون نتون نمنتارو من قبزو عبرون نتونو in this situation, in this place, in this time be with me مالتينو سمون ستارا عالا قن كاني غارن ديو نيتارو سلازي سمون اتارا لو سمو هلون ناو نو سمو مان نتونو سمو بحريو نو سلازي سمون انتارو عالا قلوبات هلو دقمو لسمو ينبرك كال ملاسم هلو لكزابير أب كبر يسوس جيتان دهونا من يادر قال يمسكرا دقمو من تاراو بمنفس كدوس سوست هنا النو سلزي under the influence of the Holy Spirit قال هنا بكر يسوس جيتانو يميلي لميلال كلب باچن سن تاراو we are under the influence of the Holy Spirit oh جيتا يسوس جيتا ألن سلزي under the influence نونا ألن مالتنا يسوس سنل ما ناك أو قلبته اللي يبركك هل إني أبى presenceوس تنهون الله. So there's more of our heart from our heart منور مجمر على بن بهلو ناو كزيولو متهيوت السنة بهلو ناو لمنور مالتنا. Hallelujah. جيزي سليلي لنا نداويت يكذابيرن سمي أصلا سرنا بره ما أصلا سر مالت بفتشو دعاقمو دعاقمو يتأرطهر. سمون يحسبو تال جيتا دمو سمون سلامت رات دقاقمو رومي مرافاسر لاي يجيتا سم يميت اراهولو مني لالالا يدنال سمون بمترات سو يدنال مالت اكزابير ينكوال مالتنا يداس سوال مالتنا يكزابير سم يكزابير حايلنو يكزابير سم يكزابير سلطانو ياسم دمو يسوس يبالال سلزي يسوس بلان سنت ارا سلطانون يت ارانو حيلون يتقرالنو پرسنون يتقرانو نو راسون سلازي يه كريستوس پرزنس كنيا غاراي هونا اسكي يه يسوس پرزنس بلو اسكي بسمو كني غارنو بلو اسكي سمون تشكم يالو بلو اسكي باولوسن منالو سمين اندي شكم يمردكو تك اينو على سمو اندزانو فيدل ايدلو إن يادك موش سمون إن دين الشكم تمرت أنا لقيت هالسمي بباره. بلوسكي سمون تشكم يا الله بلوسكي. هاليلويا. سمون تأرى الله بلوسكي. بمنة تأرى الله. بمنفس قدوس رداتا تأرى الله. هاليلويا. بما يقرط إكزيابير هلونا أما لالسا الله. يسوس بيس منت أرى الله هاليلويا ما مكر ميفلك سؤال لي يسوس بلوت أرتو من اندمي هون زوال لا تشوف كسب لا تشوف ليلا سون داير انت داير يسوس يسو حلوتنا يسوس بلوسكي
سبلاچو هي كلباچو ستاوطوت اندي هيچكولم كوستاچو اوطوت كلباچو لباچو يطراو لباچو يطراو وستو يطراو ይሄን ደሞ ቀኑ ሙሉ ብትሉት ምንም ወንጀል የለባችሁ ኢየሱስ ስሙ አኖይንትድ ነው የተቀባ ስም ነው ሃሌሉያ ሃሌሉያ እስኪ قس بلاچو لراساچو بلباچو تروت كلباچو است لراساچو يسوسن پرسنون ياسباچوت معنات فيدلو ادلم ماون يسوس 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 كبر لسمو يهون يترهنو يسوسن دسالالاچو ماهون من تسماچو سمو اندمي فس زيتنا وسطاچون يفوسال امرواچون يفوسال سغاچون يفوسال ودمي قتلو نيت ليلو بفقر مملالس نو طلاچا يغزابيرن بريزنس short circuit ያደርግብናል ፍሎውን ልባችን ስለሰው ክፉ ነገር ከያዘ ማለት ነው አንደኛ ቆሮንቶስ ምዕራፍ 13 ሁለተኛ ቆሮንቶስ ምዕራፍ 13 ላይ አንድ እግዚአብሔር ቃል አነብላችኋለሁ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ የእግዚአብሔርን ቃል አነብላችኋለሁ እንዴዚ ይላል በቀረውስ ወንድሞች ሆይ ደህና ሁኑ ፍጹማን ሁኑ ምክሬን ስሙ በአንድ ልብ ሁኑ በሰላም ኑሩ የፍቅርና የሰላም አምላክ ከናንተ ጋር ይሆናል በሰላም ስትኖሩ በፍቅር ስትኖሩ የፍቅር አምላክ እና የሰላም አምላክ ከማን ጋር ይሆናል አለ ከናንተ ጋር ይሆናል በማያቋርጥ የእግዚአብሔር መገኘት ውስጥ አና አብሮነት ውስጥ ለመኖር በፍቅር መመላለስ ያስፈልጋል አንደኛ ዮሐንስ ምዕራፍ 4ን በታነቡት በጣም በጥልቀት እሱን ታገኛላችሁ ኤፌሶን ምዕራፍ 4 ላይ ኤፌሶን ምዕራፍ 4 ቁጥር 25 ጀምሮ ባነበው እንደዚህ ይላል ስለዚህ ውሸትን አስወግዳችሁ አንዳችሁስ አንዳችሁን መዋሸት ማታለል እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ አትሸነጋገሉ ማለት ነው እውነትን ተነጋገሩ ተቆጡ ኃጢያትንም አታድርጉ በቁጣችሁ ላይ ፀሐይ አይግባ ለዲያብሎስ ፋንታ አትስጡት እነዚህ ነገሮች የማንን መገኘት ይስባሉ ያጋንንትን የዲያብሎስን መገኘት ይስባሉ በዚሁ ፋንታ ግን ሌላስ ነገር ብናደርግ ሌላ ነገር ብናደርግሞ የእግዚአብሔርን መንፈስ ይስባል መራርነት እንደዚህ ይላል ምን ይላል በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ መራርነት ንዴት ቁጣ ጮህት መሳደብ ሁሉ ከክፋት ሁሉ ጋር ከናንተ ዘንድ ይወገዱ እርስ በርሳችሁ ቸሮችና ሩሩዎች ሁኑ እግዚአብሔርም ደግሞ በክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ተባባሉ ይሄን ስታደርጉ ለቤዛ ቀን የታተማችሁበት መንፈስ ቅዱስ አያዝንባችሁ ይሄን ካላደረጋችሁ ግን ለቤዛ ቀን የታተማችሁበት ያ ከናንተ ጋር ያለው በእናንተ ውስጥ የሚኖረው መንፈስ ቅዱስ ይሰበሰባል ራሱን አይገልጥም አይናገርም አይፈውስም በድንቅና በታምራት ከናንተ ጋር አይሆንም አለ ከናንተ ጋር ግን አይሰራም actively ከናንተ ጋር አይወጣም አይገባም ስለዚህ የእግዚአብሔርን መገኘት በህይወታችን ነው ይያልኳችሁ ያለው ሁሉ ጊዜ ማለት ነው ለመለማመድ ምን ያስፈልገናል በመህረት
بيكرتا بيوهات منفس مملالس كشنغلا وجونا باتشر قال كسو غار يالن غلينيونت رايت مادرج يسفلغال تككل مادرج يسفلغال كبر لغيتا يهون يتغبابان نو ليلو يالما قارطنا هولغيزي مصلي ياو هي مانم ما يطفاو ياو ويا ماوراو كله مانم ما يطفاو برغت يالما قارطنا اها هولغيزي مصلي انديت نو يالما قارط من صليو انديت نو هولغيزي من صليو بميقتلو سامنت اندالكوت جيتا بيفقد صفا باله هنيتا نا يالن يالما قارط صليو يلال اندنيا تسالونقي مراف አምስት ላይ ሳታቋርጡ ምን በሉ ነው የሚለው ጸልዩ ምን ሳትሉ ንገሩኝ እንጂ ሳታቋርጡ ጸልዩ ማለት ምን ማለት ነው ሳታቋርጡ without interruption ማለት ነው ሁልጊዜ ማለት አይደለም without interruption ያለ ምንም ማቋረጥ ጸልዩ داويت من يلال تنيتشالو جن نكونين يلال ابن تنيتاچو معناتنا ساتاقوارطو صليو ሁለተኛው ደግሞ ኤፌሶ ምዕራፍ 6 ቁጥር 18 ሁል ጊዜ صليو يلال ሁል ጊዜ صليو ساتاقوارطو صليو እነዚህ ሁለት ነገሮች በእግዚአብሔር ህልውና ለመኖር ዋና ነገሮች ናቸው ሁል ጊዜ ጸልዩ የሚለው ፔሬዲካሊ ነው ግን ኮንቲኒየስ ነው ማለትም ቋሚ የጸሎት ጊዜዎች ይኖሩናል ለሊት ሊሆን ይችላል ቀን ሊሆን ይችላል ግን ሁል ጊዜ ነው ምን ጸልየው እየሰማችሁ ነው ወይ ሁል ጊዜ እዛ ላይ ያለው ዋናው ትርጉም እሱ ነው ሁል ጊዜ ማለት ሰኞም እንጸልያለን ማክሰኞም እንጸልያለን ሮብም እንጸልያለን ይሄን አይነት ጸሎት ጧት ጸልይ ሊሆን ይችላል እንደገና ማታ ልንጸልይ እንችላለን ወይ 6 ሰዓት ልንጸልይ እንችላለን ግን ቀኑን ሙሉ ይሄዚህ አይነት ጸሎት አንጸልይም ሁል ጊዜ የሚለው ማለት ነው ሁል ጊዜ እንጸልያለን ግን ደግሞ በተሰሎንቄ ምዕራፍ 5 ደግሞ ያለው ሳናቋርጥ ደግሞ እንጸልያለን ብዙ የቅዱሳን ቅዱሳኖች የቤተክርስቲያን አባቶች ይሄን ተግባራዊ ሲያደርጉ ቀድም ያልኳችሁን አይነት ጸሎት ይጸልያሉ Son of David, Son of God, Jesus Christ, have mercy on me. ሁሉን ያቀፈ ስለሆነ ይሄን ይላሉ። ያ ሁሉ ነገር ወደ ባህል ሲመጣ ያው የተበላሸ ነው የሚሆነው። እንጂ ሲጀመር ይሄ ዛሬ አባቶች ይዘው መቁጠሪያ ይዘው እንዲ ሲቆጥሩ መታዩት ድሮ የመጣው ምክንያቱ ከዚ ነው ልባቸው ኖርማሊ ጃችን ለምሳሌ መጻፍ ቢጀምር ሐሳባችን ሁሉ ይሰበሰባል ሌላ ነገር መስማትና ቆማለን እጅ የሚሰራው ነገር ልብን ይሰበሰባል እና ያ የተሰጠው 12 ጊዜ ለማለትም አይደለም 24 ጊዜ ለማለት ለቁጥሩ አይደለም የተሰጠው ለቁጥሩ ሳይሆን እኔ አሁን እነሱ ለማጽደቅ አይደለም ብላችሁ እነሱ ሚሉትን ነው መናገራችሁ ለቁጥሩ ሳይሆን መጀመሪያ የተሰጠው ሰውየው በልቡ መጸለይ እንዲችል ነው ኮንሰንትሬት ማድረግ እንዲችል ነው ልቡ እንዳይዋልል ማለት ነው ጸሎቱ ጋር እንዲሆን ሁለንተናው ስብስብ እንዲልለት እጁን ስራ ይሰጣዋል ማለት ነው እየሰማችሁ ነው ልቡና አእምሮ ሲንክ እንዲያደርግ አንድ ላይ እንዲያያዝ አብሮ ፍሎው ማድረግ እንዲችል አለዛ ግን እጁን ስራ ካላስ ያዘው በልቡ ያለ ያለ አምሮ ሌላ ቦታ ይሄድበታል ሁለቱ አብረው አይሆኑም ስለዚህ ምን ይላሉ አምሮ በእጅ ተሰራል ይላሉ እየሰማችሁ ነው አይ ከዛ ከለመደ በኋላ አይስፈልግ ይሆናል ያ እንደ ኤድ ነው እንደ መርጃ መሳሪያ ነው ያለማቋረጥ ያለማቋረጥ ኢየሱስ ልትሉ ትችላላችሁ ቴክ ሞር ኦፍ ሚ ጊቭ ሚ ሞር ኦፍ ዩ ልትሉ ትችላላችሁ ተመስገን ልትሉ ትችላላችሁ
رجم عرفت نجر بزوج زي أيقوا يم يسجّر على سلزي أشر نجر لباتشين نسلت نوالن جن لباتشين نو يالكو علود هم رواتشين عدلهم يسمعتشين أوه لباتشين نو ميلو وست أتشين نو ميلو مجمر على كونشس لين لوالن يوقن سير يملسن ناتها ملس لبيه يالن يترو متيدونا سكيرا ساتشون فتنو هم مني حال ديكا لباتشو ليلا ليلا بوتا سير تسأل ليالاتشو زنبلاتشو بك أتسألو تاتشو لاي نات أتسألو تاتشو لاي بيتشا هونو مني حال ديكا مكو يتتش لالاتشو فتنو راساتشو السو مصف سبال لبت عندنا سوكو تنبركو كو تيليب جنسيا يامشون ملسو يهوال ريفيو يادر قالن دقنا مسرابي تقولوا تملوا سوي متعلتها يا الفر ما هو متعلتها وي يا إنسان الفر ما هو ليه لا جزء على متعلت ممكن أسمع يا السلط أنا اللي بنوا يا اللو يا له ما قارد مسألة يا اللبي without interruption مالتنا إنديت إنه ميتشالو كده مدلكوت prayer of the heart يبالال يلب تسألوت يبالال دمت أتشن أوتن وداني تشوه يميلوا على تشوهن من تسأليه يسفر لجنال عنده عنده نيا جزوال إيه بدهم بسموين كدوسان تبي يا تشوي الله تشو راس أتشن disciple مالت discipline يهونا people مالتنا a disciplined people is a disciple without discipline we cannot be a disciple يسمع شو نوعي so عنده discipline نوعه مالتنا سلازي أهون تقعد بتكسو هيوت ماتشم أني نانتا موني ناتشو بيادة لمينو لما وراو نانتا بزو ويزدام ينو راتشوال هيوت ببلهات ويزدام ممولات اللبات باقبابو مالتنا باقبابو أهون نيابيت زاري ما أغلق لالوار روت تنانت ماتا مندنو متى أرى تنيا تنيا نقا أغلق لوتا اللنم تلي that is wisdom تنيا تنيا نقا أغلق لوتا اللنم لمن فريش مايند يسفر لغنيال تنكرا سونت يسفر لغنيال يو عندما تتعود هلو تم پروغرام ياغل اگلنو بس اومنان عدل جن تنكرا سونت يسفر لغنيال لزي قومو وين هلو سو جيچنو تقطوات يان هلو سو زاد جيچنيالو زيالو انسو هلو جيچنيالو تنكرا اكال يفر لغال يا تنكرا اكال بدابو بچا دل يمي متاو دابو يهو هال بلانم سومن بدك كلام ندم سالين وموس من أجراء شوكو ندم سالين. تنان تقول زنبية بهون زاري في لفس في السلم هونا. ميندي أمره لبي أكله أتيت بست ما جينيت على لبة جيت على ما قال قال مالتنا. يسمى شنو هاي؟ أمره بروسكي أكله منفسي. بنك أت مجنية تعلبت، باقبابو ما قال قالن دشيل مالتنا، عنده كتقودا، هلو نومي قوداو، هلو ني قوداو، سلسي سوستو هلو انتناي، بنك أت، أت إتس بيست، بتشال أقوام لاي مجنية تعلبت، بتشال أقوام لاي مجنية تعلبت، لذا دقمو أنا نوارير مستكاكل، مني ثير مستكاكل، أدرى رجيل مستكاكل، يتأبك بنيال مالتنا. قلت أنا وارد له لكن ده زيه هلو كجيت هاجر لا ما قتل مالت يسوع دك أمزمور لما هون يالا ما قارت مسألة عندوانا نقرنا لذا دكمو راسن ديسيبلين مدرج لتوصلنا جزي كذا بحالا يان مت أبك أسفل لقى ديسيبلين من نادرجو من دناو عون قدم اللي لو يفلكوت ما ثا أوبر بمايرا بانجر جزيرة مسألة في اللبنم تلفزيون بمايت كسوغار بمورات بتأم important بالهونا نجر جزيرة مالك اللبتم أقباب يالله رفت مدرج اللبن بمن ثانية جزي بس هون تاچن ميلك أكو أدمو ليلا هرمونو تشالو سن ولا ليلا نو ميلك أكو سن ثانية ليلا نو ميلك أكو سن بس هچ ليلا نو ميلك أكو هرمون بهرمونن بنعكر أشيله يسوع نتاجنول. so باقبابو rest كالادر رجن تجرين ورال مالتنا. بنعكر أشيله بمية ثانو بزونعكر أشين إن دعنا ميت هدسه. يسمع أشينو
ቆሻሻው ይወገዳል አምሮአችን ላይ ይወገዳል ሰውነታችን ላይ ይወገዳል የሞቱ ሴሎች በህያዋን ሴሎች ይተካሉ ብዙ ነገር እግዚአብሔር አስተይቶ ነው እንደገና የሚያድሰን እንቅልፍ ባይኖር ኑሮ ምናልባት ይሄን ያህል ድሚ አንቆይም እንቅልፍ የእግዚአብሔር ስጦታ ነው አሜን እየሰማችሁ ነው ወይ እንዲህ እንድንቀጥል የሚያደርገው እንቅልፍ ነው በዛው ውስጥ የሚሰራ የእግዚአብሔር በጣም ታምራታዊ ስራ ስላለ ማለት ነው ከመንፈሳዊ ውጭ ፊዚካል ስራ አለ ስለዚህ ያን በአግባቡ አድርገን በትኩስ ልብ ጧት መነሳት ያስፈልጋል ከቻለን ሁሉ ሰው የሚመክረው የ3AM prayer የ9 ሰዓት ጸሎት ሁሉ ሰው ነው የሚመክረው የሌሊቱ ማለት ነው ለምንድን ነው ብትሉ አንድ ሰው ከ6 ከ8 ሰዓት ከተኛ በቂው ነው ስለዚህ በጣም ፍሬሽ ነው ግን በቃ it seems ለብዙ ሰው ግን ምስጢራዊ ነው የሚመስለው 9 ሰዓት ተነስተ መጸለይ ለምን እንደዛ ከጸለይ በኋላ የሚሆነው ነገር ብዙ ጊዜ የሚገርም ስለሆነ እዛ ጸልያችሁ ናፕ ብታደርጉ ድሪም ታያላችሁ ቪዥን ታያላችሁ እንደ እንትን እንደ ሪቹዋል አይደለም ነግራችሁ ጀስት ግን የሚሆነው ብዙ ጊዜ ማለት ነው ሶ ምንድነው በፍሬሽ ማይንድ ነው ተነስተታችሁ ምጸልዩት ተነስተታችሁ ጸልያችሁ ጮሃችሁም አነባችሁም መጽሐፍ ቅዱስንም ልታጠኑት ይችላልላችሁ ይሄ ሬጉላር ፕሬየራችሁ ነው ሁል ጊዜ ምን በሉ የሚለው ጸልዩ እስኪ በሉ ሁል ጊዜ በሉ እስኪ ኢየሱስም እንደ ልማዱ ሊጸልይ ወደ ምድረ በዳ ምን አለ ይላል በማለዳ ያ ማለዳ የሚለው ገና ሳያቅላላ ማለት ነው ሰው ገና በማያየው ሰዓት ተነስተው ሊጸልይ እንደ ልማዱ it was his habit በዛ ማለዳ ይሄደ መጸለይ ምኑ ነው የኢየሱስ ክርስቶስ ልማዱ ነው ጌተሰማኒ ደሞ ሄዶ የሚጸልይበት በመሽት አለ እሱም ልማዱ ነው የት ይገኛል ሲባል አሳልፈው ሊሰጡት ሲሉ የላካቸው ምስጥሩን የሚያቀው ይሁዳ የት ነው የላካቸው ጌተሰማኒ ነው የላካቸው ይሁዳ ያቃል በዛ ሰዓት የት እንደሚገኝ ጌታ ኢየሱስ ጎናቸው ያለውን ከስራ ስትወጣ የት ነው ያለው ያችን ማኪያቶ ልጠጣ ነው የምትሄደው ወይስ ይታወቃል የት እንደሚሄድ ኢየሱስ ሬጉላር የሆነ prayer time አለው ማለት ነው ግን እሱ ብቻ አይደለም ኢየሱስ ግን ያለማቋረጥ በአባቱ ህልውና ነው የሚመላለሰው ስለዚህ ሳያቋርጥ ደግሞ ይጸልያል አንዱ አንዱን ይደግፋል ያልኳችሁ እዚህ ላይ ነው ሬጉላር prayerአችሁ ላይ ሜዲቴት የምታደርጉትን ቃል እግዚአብሔር ይሰጣችኋል ራሱን ያሳያችኋል በቃ ብዙ ነገር በህይወታችሁ ይሰራል አስደናቂ ሰዓት ነው ያ ደስ የሚል አይደለ ከዛ ደስ የሚል ሰዓት ስትወጡ ኢነርጃይዝ ሆናችሁ ነው የምትወጡት ቀን የሚመጣባችሁን ተግዳሮት ልባችሁን ጥንካሬ ሰጥቶት መንፈሳችሁ ጥንካሬ አግኝቶ አምሯችሁ ጥንካሬ አግኝቶ ስለምትወጡ ቀኑን ሙሉ ሜዲቴት ለማድረግ ወይም ደግሞ የልብ ጸሎትን ለመጸለይ ጉልበት ይሰጠናል ማለት ነው በጧቱ በማለዳው ጸሎት ያገኘነው ጉልበት ስንቅ ሆኖን ቀኑን ሙሉ ስናሰላስል እንውላለን ከኔ ጋር ናችሁ ወይ ቀኑን ሁሉ እናሰላስላለን ማለት በልባችን ጸልያለን ኦ ጂሰስ ክራይስት ሳን ኦፍ ጋድ have mercy on me thank you jesus oh holy spirit ብቻ እንደለመዳችሁት ውስጣችሁ እንደሚፈሰው የጧቱ ነው ይሄን ጉልበት የሚሰጣችሁ ጧት ከባከናችሁ የት ይመጣል ይሄን ጉልበት ይዛችሁ ይሄ ጉልበት ደግሞ more energize ያረጋችሁ ይመጣል እየሰማችሁ ነው ወይ አሁን ወደ ምሽቱ ምንድነው የሚሆነው አሁን ቤቴ ገብቼ ይሄን ፍቅሬን ሄጄ ደግሞ ጩሄም ሆነ ዘምሬም ሆነ ፍስስ ማደርግበት እድል ነው የምትሉት ከኔ ጋር ናችሁ ወይ በቃ ያን ነው ሚናፈቀው ልባችሁ ሄዳችሁ ደግሞ ምትወጡበት ማለት ነው ቀስ ብሎ በለሆሳስ ሲናገር ያለው ልባችሁ በለሆሳስ ሲጸልይ ያለው ልባችሁ አሁን ብቻውን ጌታን ማግኘት ይፈልጋል ያለ ምንድነው በለሆሳስ ምናደርገው ስለማይመች ከሰው ጋር እንሰራለን ከሰው ጋር እናወራለን ከሰው ጋር እንበላለን ከሰው ጋር እንወጣለን ከሰው ጋር እንገባለን በዛ ሁሉ ሰዓት ግን ከሱ ጋር ነን ጌታ ስሙ ይባረክ ተኝቼ ነበር ግን ልቤ ካንተ ጋር ነበር እንዳለው እኛ ከሰው ጋር ነን ልባችን ግን ከማን ጋር ነው ከጌታ ጋር ነው we are in his presence ዘን ማታ ስንመጣ በብዙ ናፍቆት እኔ እንባዬ ብዙ ቀን ፈሶ ያቃል ማለት ብዙ አሁን አልወጣም እግዚአብሔር እድል ሰጠኝ ድሮ ግን ወጥቼ ቆይቼ ስመጣ ይናፍቀኛል ያ ስፍራ
هجي مسألي بسفرة هجي مناقره عافين كافيتشي سمون متقرب بساعات ينافك أنيال يتقربتني أوالكوت لما ندنا عند زاي متى وست أراو سلوا لكونه ست أراو كهلوا لكون دزاد اللي ميتا جانا ستجو هنا ماستك جانا اللي سموني ماني اللي بدن جانا بيتو سكفت جانا برون سكفتو ينبر زيجا من الدنيا لو نتش أنا جرايا لو زيجا إيه من الدنيا زيت عالشو زيجاو إنديو زلوا تفات ميت هايو سوني أجر ما تشو وناتي الكل كذا هولت تانية سيرامد زيجا ده مهيال من يسر راتشونو نانت سويتش تدابالك أولو ما توي دابالك على بيتون سيدبال لك نوع يوالو إذا سيترامس سياترامس ولو بيتم جناسي متى عند زالميون عند نربو هاك هاك اتشال إذا كوساتي نبرونه إذا بيتو سي متى أرك أوني متى هاك اتشال بيتو دستا إذا جبا هلو ناوني إذا جبا مت علي نجي مت أبني مبالي أساسنا البتام بالي يسماي مت أبلي ثوال بقي ثوال يسوس مست سبي مت أشلي ثوال على زي سويش ما كقال جنا بري نانته ممت أتا ياو يني نحن ما نكواكوا تلي جوتشي أكو تالني موني ثوا كال يهون لم سيد ثوا كال جنا سيكواكوا لبومرر دي جمرال أهون دوم مني أبني هون أهون دوم مني ناقرني هون بجزاير هلونا سنول إن دزي هاي تاين تفات ما هي تلبن ما لبن جن جزيالو جزيالو لم دنون دعبان متاين جنا ده عربي تاچون سلام أرجوت ده بيتهن جنة ثارجو ثبابالو ده إسكي ثبابالو بدم سيولم متارجو أنتنا جنة متارجو أنتنا آمين. كأن بجزاير هلونا يوالسوا. ميشوك كلو. هيدو لما بركنو. جزاير لما مسجنو. بيتا شوكولا شو برد ما أتسع تسلالة ثارو بثارلا شو. جن واتا شوكولا شو جني مجمع مرا ونافق واتا شو. رهابا شو ميهونو سنو. لمن مديتاتي يارعات شو نام تلود. أني هون يمديتاشن ايد مالت باللفو فيس براسليت ست تشاتشوالو. رزم يا لبوتا مير كوني جنو موتو كسوغا ميغاناين كونا سبسابا كونا من كونا كبسوغا ميغاناين كونا سوني جنو ميدو لمن بسبسابا وست كوني بسبسابا وست يلل مون فالغال زمبي يزاغا دي اندوك اي تاكالا موسيغابا اي هونال نتشو سيغابا نتش هونال لزاي كونم هيدو لك بيتسوغا سيغاناين شلت ولو بيتسوغاوي هونال اندوس يا سولو دي قدمو ستلو تقايروا على سويو بقى كذا قبر سيد كذا سرق سيد دمو كله اغرش اهراندي كله بقى ستيد سهولو رد بنيال أنت دمو ليلا غانا هاليلويا كعبات هجار كسمايو عبات هجار يا وات أني لا هلونو ميا وات أي هلونو نو ما هبروي نجار بات أمجل سنو بتالي بهونو كذي سويش مياس في لقاشو سابورتنو مكبر ما أدلهم مكبري مسألة شوالنات أي كي ما تشوم بدهم سبورت هالجوت ولا تين سوون بس جروج زي مردات بمية أسفل لك زي مكجيت إنجي زاهدو دراما مسرة أسفل لك يا رجل يا لكونو يا لكسو يا لكسو بالي بيتي يا يينا
بني يلا كذا ودفيت ميري مثلاً يعني سيستماتيكالي مالتنا نديت ندالك أسكول بالك سوقيت هملكت كذا سرقولايس أنت يسوع سرقوله واتشيندي دي سالل سالارا جرق ممكن أتوم مني بزوس أو تشرش لين ده زاي زمر لا مشرع ميزمر أو نياحل لقيت هاسي زمر أنا هاي تشالك تساس تشالو زمرو لي سرقلي بوند ما تشو قابتشا دس كالا تشو جيتان بدانسن بمن عمس قنوت قنهو القيسي جيتان عمس قنو بزاو إذا من يكتي هنا لندي أني كم يقرم يسونو يكتنو بك أنا اندي اندي بلو ماك أو چرچلا اندي بلو كومو ينبرو يقرب سو يعقب يالك أنا للا سوي هنا أنا يسونو منجي للا تشقري اللبين لقيتا يال هنا سلازي يانك أن أني لمشرّع أن جسويه، عندي على أنجي ليلا يالنا، بعفوي وأنا مزمور ميسم ميمس النجار أرجع ليلا نجار يارجعنا، سرق ماني بزونه من نجارات، سرق ما بك أنت إنه هيك كنتم يتفتتش، بك أي ما فتشك أنه، هتوجس كذي يارجعلو. زي فلقة بيون سرقناه، بيج أفرم سرقناه، بزو على بقى سرق كونه، ده مو يوند مي كونه، يقعد الدنيا يكونه، أنا هين مرتش على الله سونو من ناقره، بقى زابير حلوت منور لمي فلقة سومات، جمان مسوم منهم يا مدرك ما بتعلو، ده من رك أنا نهيد ما بتونه. جن بجزاير مجنية وسط منور كفل لجسوا وات هيوت منور على اللبث يسمى شنو إيه وات هيوت منور على اللبث توات بيجالو جيتا ما سدستوا النجار لا يمهدي اللبنة مرجع اللبنة مهني اللبنة مثلاً يهالو تسألوا ساعات أشنت أروندي هون يك أنا ولا أشنت أرومون على اللب يك أنا ولا أشنت أروندي هون يتوات سألوا تأشنت أرومون አለበት ሁሉ እንደዚህ መያዝ አለበት ሁልጊዜ ምንጸልየው ሳናቋርጥ ከምንጸልየው ጋር መያዝ አለበት መደጋገፍ አለበት አሜን ነው ክብር ለጌታ ይሁን ከዛ በኋላ ይሄ ቀልዳ ቀልዱ ማይረባው ነገር ይጣፋል አሁን ጴንጤው በጣም ኤክሴል አደረገ ኤክሰለንስ እየታየበት ያለው በዚህ በቀልድ ነው በቃ ካልቀለደ ደስታ ቀልድ ብቻ ነው እንዴ በመገኘት የደስታ ሙላት እርስ በርሳችሁ በልባችሁ ቀኔን ተቀኙና ምን በሉ ይላል ዘምሩ ይላል መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ ይላል አትስከሩ ይላል ያለኮ በዚህ መደሰት እኮ አለ አለኮ በወይን ጠጅ ከመደሰት ይልቅ በመንፈስ ቅዱስ መደሰት አለ በቀልዳ ቀልድ በጣም ከመደሰት ይልቅ በእግዚአብሔር ቃል ብርሃን መደሰት አለ በመገኘቱ መደሰት የሚባል ሌላ ላይፍ አለ አሁን ሰዎች በጣም ሰልጥነው እንደዚህ እኮ እንዴ ጥሩ ነው እኮ አንዳንድ ጊዜ ቀልድማ ምናምን ብለው ራሱ የሚሰብኩ ሁሉ ሰምቻቃለሁ እንዴ ምርር አታድርገው ክርስቲና መራራ አይደለም መራራ ማያደርገው የመንፈስ ቅዱስ ፕሬዘንስ ነው አም ጆይፉል በጣም እኔ ደስተኛ ነኝ በህይወቴ እኔ በጣም ደስተኛ ነኝ ክብር ለጌታ ይሁን እኔ ደስ ለመሰኘት የግድ ቀልድ አያስፈልገኝም አሜን ነው አለ እግዚአብሔር ቃል የሚያስደስተን ክብር ለጌታ ይሁን ሶ እንደዛ መሞላት ያስፈልገናል ያለ ማቋረጥ መጸለይ is a prayer of the heart or mind ይሉታል የልብ ጸሎት ነው ሁል ጊዜ ምንጸልየው ደግሞ መደበኛ ጸሎት ነው በእነዚህ ነገሮች سنመላለስ we can live in his presence የእግዚአብሔር መገኘት እንዲያርገን እንከባከባለን እንጠብቀዋለን እንኖርበታለን እንባረካለን ከዛ እንዲህ አይነት ሰው ከሆነ ለሆነ ለሰው ሁሉ ደስታ ነው ምን ሆነው እየሰማች ነው ወይ በቃ ደስታ ነው ምን ሆነው በመጽናናት ምክንያት መፈወስ ምክንያት በቃ የጠጣ ሰው የረካ ሰው አይታቸዋል ያለ ማቋረጥ ዝናብ ያገኘ አካባቢ ላይ ስትሄዱ ዛፉ አረንጓዴ ነው አይደለ ልክ እንደዛ ለምላሜ ይታይብናል የድርቀት ህይወት የኛ አይሆንም አሜን ሃሌሉያ አሜን እኔና እናንተ በዚህ የህይወት ስርዓት
هيك أمبر عدلهم هاي ما نوتي سرعات عدلهم من أجراتش يلب بسرعتنا يلب بسرعتنا لباتشن سرعات ما سياز مالت آمين نو هاليلويا هاليلويا يكبد أشوالكو كهون بوت عليه أهون عندن دكزي እንዴት ብዬ ቆያለሁ ረሽም ሰዓት መቆየት አልችልም ምክንያቱም ከሩቲኔ ያወጣኛል አሁን ጉዞን አንዳንድ ጊዜ መጣላው ነገር ምንድነው ከሩቲኔ ያወጣቸዋል እና እሱን ለማስተካከል ፈተና ነው ካገራችሁ ከለመዳችሁ ታየር ስትወጡ ጊዜው ሰዓቱ ይገለበጣል ሁሉ ነገር ይገለበጣል እና ከሩቲናችሁ ሊያወጣችሁ ይታገላል ግን you have to keep it መጠበቅ አለባችሁ ያን ሩቲናችሁን ማለት ነው ከየናንተ ሩቲን በእግዚአብሔር ፕሬዘንስ መኖር ነው يسمعش نوي يلت سراتشن يلت تكبراتشن بمان مجنيت منورنو بجزابير مجنيت منورنو جني هنا بوتاتا تارو ياوت انيال كبارنو مالت هيجيك دمبالكوتينت اتموسفير هولسا صوصا تارسا مكامت ياوت اتشوالك اجزابير كاساتاشي وسرات That's why انا نزي بزوبوتا مان هيدو ياوت انال ياوت أنا الكزا ينقل أنا تمل سو مقبض دمو بتأم كبرنا بتأم كبرنا زابير رجت أشوف بيوت أشوف مت أو يهوس سراتوس كوت أشوفه هلا إن دعنا تمل ساتشو مقبض بتأم كبرنا لازم كونوا عندنا زابير سو شو كان ناسي مت أز ناسي مت أ بيسو سبوا مت أراتي مت أل بيجيبو تاو نونا نك غرادر جو بيجيبو تاو يان برنامج أزو زيبو تا تغنيولن زابو تا كذا كروتيني وات أرلو زابير سو كراساتشو كي لايف ستايلاتشو يوت على يا يوت أشوال كذا يفعلوا قاتشو يهونا نقدر سلنا براشوال لا يا ينبرو نقدر من يوني متر يد أفاسي متى يفعلوا قم كذا سيد ألك إن دزينو متى تأمي رجال لك يتوقف بيت النقدر يتوقف بزي مكنياتنا سواء هكأم كجربة هاللو جنيك زابير سوي ساوكو لزانا غير راساتشو نيسات ألو كذا يعني ذات أتال سيادو تدمو ملسو ما يفعلوا يهونا لو تفلاقي هنا بجزاير لسود متأكامي هنا لمنور هول كذي إن تناسو ناس كنت ألي تسألي علن. جيتا يسوسن يقلا دنيا شارر قاتشيال تقبلاتشو كتلو يالون تسألوت كني قرب ما تسألي وده هو تاتشون دي جبا أروجيو تاريكاتشو ندياكم أديس جماري به هو تاتشون دي جمر ما رجت تشلالاتشو أهوني هنا برن انسألي اني يملون بمالت يسوس نودي هوتاتشو غابزوت اغزابير املاكوي زاري ودانت سلت ارهاني امسغنالو اغزابير هوي اني حاطئتيا ناي حاطئتيني يقربلني متلالفين دمسسلني كبور بهونو بلج بيسوس كريستوس دم كحاطئتي كله انصاني እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጄ ነኝ ይሄን እድል ስለሰጠኸኝ አመሰግናለሁ አሜን አሜን አሜን